ሰላም እንዴት ናችሁ ውድ የሪል ዩቲዩብ ተከታታዮቼ በሙሉ እንዴት ናችሁ ሳምንቱ እንዴት ነበር ዛሬ ደግሞ ይዘንላችሁ የመጣ ነው በአምስት ደቂቃ ውስጥ ጌም መስራት የሚያስችለንን አፕሊኬሽን ነው ማለት ነው በአምስት ደቂቃ ውስጥ ጌም መስራት ይቻላል ብላችሁ ልጠይቁ ትችላላችሁ እውነቱ ግን ይሄ ነው በአምስት ደቂቃ ውስጥ ጌም መስራት እንችላለን ቪዲዮን እስከ መጨረሻው ድረስ ማየታችሁን እንዳረሱ ለቻናላችን አዲስ የሆናችሁ ሰዎች ካላችሁ ሰብስክራይብ የምትለዋን በተነክታችሁ የደወል ምልክቱን ኦን ላይ በማድረግ እኔ የምሰራቸውን ቪዲዮዎችን መከታተል እንደምችሉ በአክብሮት ገልጽላችኋለሁ ቪዲዮ ከተመቻችሁ ደግሞ ላይክ አድርጉት ማለት ነው አፕሊኬሽኑን ቀድማችሁ ከፕሌይ ስቶሩ ታወርዱታላችሁ ታወርዱት ጌም ክሬተር ብላችሁ ሰርች አድርጋችሁ ታወርዱታላችሁ ካወረዳችሁት በኋላ እንግዲህ እዚህ ጋር በምስሉ ላይ የማሳያችሁ ነው ማለት ነው አፕሊኬሽኑ ይሄን አፕሊኬሽን ነው የምታወርዱት ጌም ክሬተር ይባላል ማለት ነው አፕሊኬሽኑን ካወረዳችሁት በኋላ አንድ ጊዜ እነካዋለን ማለት ነው ከነካነ በኋላ እንግዲህ የጀመረ እንግዲህ ስነካው ሁለት ምርጫዎች መተውልናል ፕሌይ እና ክሬት ሚሉ ፕሌይ የምትለዋ በተን መጠቅመን የሰራነውን ጌም ለመጫወት ስትሆን ክሬት የምትለዋ ደግሞ አዲስ ጌም ለመስራት የምጠቅመን በተና ማለት ነው እኛ አሁን አዲስ ጌም ለመስራት ስለፈለግን ክሬት የምትለዋን አንድ ጊዜ እነካታለን ማለት ነው እንግዲህ ከነካናት በኋላ ሁለት ምርጫዎች አሁንም መተውልናል ማለት ነው ስታርት ኤኒ ፕሮጀክት እና ኦፕን ኤሴፕድ ፕሮጀክት ሚሉ ሁለት ምርጫዎች መተውልናል ስታርት ኤኒ ፕሮጀክት ምትሏ በተን የምጠቅመን አዲስ ጌም ለመስራት የምጠቅመን ስትሆን ኦፕን ኤሴፕድ ፕሮጀክት ምትሏ ደግሞ አቋርጠ ነው የተውነውን ድጋሚ ለመስራት የምጠቅመናት ማለት ነው ያቋረጥ ነው ራሷ ትይዛለች ሴቭ አድርጋ ትይዛለች ማለት ነው አሁን እኛ አዲስ መስራት ስለፈለግን ስታርት ኤኒ ፕሮጀክት የምትለዋን አንድ ጊዜ ጠቅ እናደርጋለን ከነካናት በኋላ እንግዲህ እንደምታዩት ብዙ ምርጫዎች መተውልናል እኛ ግን የምንጠቀመው አንዱን ነው የዘይነ ዘውግ ያለውን የምንሰራው ፕላትፎርመር የሚለውን አንድ ጊዜ እነካዋለን ማለት ነው ፕላትፎርመር የሚለውን አንድ ስነካ እንግዲህ ስም አውጡ ይለናል ስም እናወጣለን እኛ ዝም ብለን በቻናላችን ስም እስቲ ላውጣ ሪል ዩቲዩብ ልበለውና እንግዲህ እንደምታዩት ሪል ዩቲዩብ ብለናል ኦኬ ምትለዋን እነካታለን ማለት ነው እንደነካናት እንግዲህ እዚህ ጋር ስድስት ምርጫዎች መተውልናል እኛ ግን የምንጠቀመው ሶስቱን ምርጫዎች ብቻ ነው ማለት ነው አሁን ስቴፕ ዋን ላይ ያለውን አንድ ጊዜ እነካለን ስነካው እንግዲህ እዚች ጋር ሎዲንግ ምትላለች አንድ ጊዜ እነካታለን እሷን እንግዲህ ስነካት ብዙ ምርጫዎች መተውልናል እኛውን ባንዲራ ያለችው ምልክት እነካለን አሁንም ድጋሚ ሎዲንግ ምትለዋን ነክተን እችኛዋን ምልክት እነካታለን ከነካም በኋላ አሁንም ድጋሚ ሎዲንግ ምትለዋን ነክተን ዛፍ ያለባት ምልክት ከዛ አሁንም ድጋሚ ሎዲንግ ምትለዋን ነካን የመጨረሻ የሰው ቅጽ የያዘ ምልክት ነገር እነካለን ማለት ነው እዚህ ጋር ነካው ማለት ነው አሁን ስቴፕ 1 እንግዲህ እንደምታዩት ጨርሰናል ስቴፕ 2 ነው የቀረን ባግ ምትለዋን ነክተን ወደ ኋላ እንመለስና ኦብጀክትስ የሚለውን አንድ ጊዜ እነካው ስነካ እዚህ ከላይ ክሬት ኒው የሚላለ እሱን አንድ ጊዜ እነካው ስነካ እንግዲህ እዚህ ጋር ብዙ ምርጫዎች መጥተልናል ብሎክ ምትለዋን አንድ ጊዜ እነካታለን ቢጫ አይበራችሁም ማለት ነው ኦኬ እንለዋል ኦኬ ስንለው እዚህ ጋር አራተኛ ላይ ያለችውን አንድ ጊዜ እነካታል ስነካት እዚህ ጋር ቀድም የነካነውን ሳር የሚመስለውን ነገር እነካዋለን ከዛ በኋላ ኦኬ የምትለዋን ነክተን አሁንም ድጋሚ ክሬት ኒው የምትለዋን እነካታል ከነካናት በኋላ እዚህ ጋር የባንዲራ ምልክት ያለችውን እነካትና ኦኬ እንላለን ኦኬ ካለን በኋላ እዚህ ጋር ሜን የሚለውን ነካውና አንድ ጊዜ ከነካነው በኋላ የባንዲራ ቀድም የወሰድነው ምልክት እንወስዳለን ከዛ ኦኬ እንለዋለን ማለት ነው ኦኬ ካነ በኋላ አንድ የመጨረሻ ቀርት ሆናል እሱም እዚህ ጋር ፕሌየር ቢጫ የበራው ማለት ነው ፕሌየር የምትለዋን አንድ ጊዜ እነካታል ስነካት ብዙ ምርጫ መተውልናል እዚህ ጋር እንዳትሸወዱ አተኩራችሁ ሶስተኛ ላይ ያለችውን አንድ ጊዜ እነካታል ስነካት እንግዲህ ሶስት ቦታዎች ተከፍተውልናል የመጀመሪያውን በተን እነካውና አንድ ጊዜ የሰውየው ምልክት እነካዋለን ማለት ነው ኦኬ የምትለዋን እነካታል ስነካ አንድ ቀርታናለች የዛፋ ምልክት ክሬት ኒው የሚለውን ነክተን የዛፋ ምልክት ደግሞ እናስቀምጠው እዚህ ጋር ቢጫ የበራው ዲዛይን የሚለዋለ እሱን አንድ ጊዜ ኦኬ እንለዋለን ኦኬ ስንለው እንግዲህ እዚች ቦታ ላይ አንዴ እነካና ዛፏን እነካታለን ማለት ኦኬ እንለዋለን አሁን
ከዛ እንግዲህ እንደምትሉት ስቴፕ 2 ንም ጨርሰናል አሁን የመጨረሻው ስቴፕ 3 ነው የቀረን እሱን እንሰራለን ማለት ስቴፕ 3 ሌብል ሲላል እሱን አንድ ጊዜ እንነካዋለን ስነካው እንግዲህ ከላይ ክሬት ኒው ምትለውን አንድ ጊዜ እንነካ ስነካት እዚህ ጋር ሆሪዞንታል የሚለው ቦታ ላይ አራት እናረጋለን ማለት ነው ይሄን ተጠንቅቃችሁ ስሩ ማለት ነው ከዛ ከላይ ኤዲት ሌብል ሚላል ኤዲት ሌብል ሚለውን አንድ ጊዜ እንነካዋለን ከዛ ስነካው እዚች ጋር ሶስተኛ ላይ ያለችው ሰማያዊ የበራቸው አንድ ጊዜ ነካት ከነካናት በኋላ እንግዲህ እዚህ ቦታ እንመጣና እዚች ቦታ ላይ እንመጣና እዚች ጋር ማለት ነው እቺኛ ቦታ ላይ መተን አንድ ጊዜ እንነካለን ማለት ነው እቺኛ ቦታ ላይ ማለት ነው ከነካነ በኋላ አንድ ጊዜ ራሱን ነካዋለን ከዛ በኋላ እዚህ ጋር ብሎክ ሚለውን አንድ ጊዜ ነካው ከነካውን ዲዛይን ማድረግ እንጀምራለን ማለት ነው ከለል ያለ ጌም እንደሰራ ነው እንግዲህ እንደምታዩት ዲዛይን እያደረግን ነው እንግዲህ እንደምታዩት አሁንም ነክተናል ቀድም የነካነው ቦታ ነክተን አሁን ድጋሚ ፕሌየር ምትለዋን እዚህ ጋር ቀድም የሳልነው ሰው የሚመስለውን እነካና እዚህ ጋር እናስቀምጣታለን ካስቀመጥነው በኋላ አሁን ደግሞ ቀጣዩ ስራችን የሚሆነው የቀድሙን ቦታ ነካና እዚህ ጋር ፊኒሽድ ሌብል ምትለዋን ነክተን መጨረሻው ጋር የባንዲራው ምልክት እናስቀምጣለን ማለት ነው የባንዲራው ምልክት አንዴ እናስቀምጣለን ከመጥን በኋላ አሁን ድጋሚ እዚጋ የዛፍ ምልክት ያለውን አንድ ጊዜ እንነካውና እዚጋ ዛፎችን ማስቀመጥ እንጀምራለን ማለት ነው እንግዲህ እዚጋ ዛፎችን አሁን ጌሙን ሰርተን ጨርሰናል ቴስት እናረጋዋለን ማለት ነው እንግዲህ እንደምታዩት ጌሙ ተሰርቶ አልቋል እንደምታዩት ጌሙ እየተጫወተ ነው ማለት ነው ይሄው እንግዲህ እንደምታዩት ጌሙን ሰርተን ጨርሰናል እናንተም 5 ደቂቃ ባልሞላ ሰዓት ውስጥ ይሄን ጌም ሰርታችሁ ተጨርሳላችሁ ማለት ነው ተጠቀሙት አስተያየትና ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ